ዕለተ ሰንበት ከፈታ የረፋድ መረጃ ላይ እንገኛለን። ሰላም ጤና ይስጥልን የተከበራችሁ ቤተሰቦች እንዴት ሰነበታችሁ? በሰዓቱ መረጃችን ለእናንተ ይመጥናሉ ያልናቸውን ጉዳዮች መራርጠን ይዘናል። በቅድሚያ ከመረጃው እናስተዋውቅ። ከትላንት ጀምሮ በወልዲያ ከተማና ዙሪያ ሰዓታትን የፈጀ የተኩስ ድምፅ ተሰምቷል። ነዋሪዎች ሰላማዊ ሰዎች ሳይቀሩ የተኩስ ልውውጡ ሰለባ መሆናቸውን እየተናገሩ ነው። ምን ተፈጠረ? የተኩስ ልውውጡስ የተፈጠረው በየትኞቹ አካላት መካከል ነው የሚለው መረጃ በተመለከተ ወደ እናንተ ለማድረስ ያዘጋጀነው መረጃ አለ። በጋምቤላ የሟቾች ቁጥር በእጥፍ ጨምሯል። ከክልል ውጭ ያሉ ኃይሎችም በዚሁ ግጭት ተሳታፊ መሆናቸውም ታውቋል። በዚሁ ዙሪያ አጠር ያለ መረጃ ወደ እናንተ ለማድረስ ይዘናል። በቅርቡ በአዳማ ከተማ በድንገት ተካሄደ በተባለው የሕዝብ ቆጠራ ዙሪያ በርካቶች ስጋቶቻቸውን ሲገልጹ ተሰምተዋል። በዚሁ አነጋጋሪ በሆነው የአዳማ ከተማ የሕዝብ መረጃ ስብሰባ ዙሪያ የከተማው ከንቲባ ማብራሪያቸውን ሰጥተውበታል። እኛም የጥንቅራችን አካል አድርገነዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕገ ወጥ ነው የተባለው የትግራይ ኤጲስቆጶሳት ሹመት ተከናወነ። በዚሁ ዙሪያ እነማን ምን ሹመት ተሰጣቸው የሚለውን በተመለከተም የምናደርሳችሁ መረጃ አለ። ኮሎኔል ደመቀ ዘውዱ ለወልቃይት መፍትሄ የሚሰጠው የፌዴሬሽን ምክር ቤት ነው ሲሉ ተደመጡ። ጉዳዩ የሚፈታበትን መንገድ ለፌዴሬሽን ምክር ቤት ሀሳብ አቅርበናል፣ መልስ እየጠበቅን ነው ብለዋል። የህወሓት ተደጋጋሚ ማጥቃት ማስፈራሪያን በተመለከተ መከላከያ እየጠበቀን ነው ሲሉ ማብራሪያ ሰጥተዋል። ሙሉውን መረጃ ወደ እናንተ የምናደርስ ይሆናል። በባህር ዳር ከተማ በአንዲት ታዋቂ ግለሰብ ላይ ግድያ የፈጸሙ ተያዙ። ግለሰቧ ማን ናቸው? ግድያውስ እንዴት ተፈጸመ? መረጃ ይዘናል። ለፕሪቶሪያው ስምምነት መሳካት አስተዋጽኦ ላደረጉ የአፍሪካ ህብረት አካላት እውቅና ከኢትዮጵያ መንግስት ተሰጥቷል። አጠር ያለ መረጃውን እናካፍላለን። በሱዳን ድንበር የለሽ የሐኪሞች ቡድን ሰራተኞች በጀነራል ሐምዳን ዳጋሎ ኃይሎች ጥቃት እየደረሰባቸው ነው ሲል አምርሮ ተቃውሟል። ፈጥኖ ደራሽ ኃይሉ የተሰነዘረበትን ክስ እንመለከታለን። መንግስትና ህወሓትን ያደራደሩት የቀድሞ የኬንያ ፕሬዝዳንት ኡሁሩ ኬንያታ በፕሬዝዳንት ሩቶ መንግስት ላይ ክስ አሰሙ። የኬንያ መንግስት ቤተሰቤን እያስፈራራ ነው ማለታቸው ግርታ ፈጥሯል። ጉዳዩን አክለን ይዘናል። በቻናላችን የሚለቀቁ መረጃዎች በየዕለቱ እንዲደርሶት ቻናላችንን ላይክ፣ ሼር እና ሰብስክራይብ በማድረግ አጋራችን ይሁኑ የዕለቱ መልእክታችን ነው። አሁን በቀጥታ ወደ ዝርዝር መረጃዎቻችን እንውሰዳችሁ። የወልዲያው የምሽት የተኩስ ልውውጥ። ከህወሓት ወረራ መቀልበስ በኋላ በአንጻራዊ ሰላም ውስጥ የነበረችው ወልዲያ ከተማ በትላንትና ሁለት ምሽት ድንገተኛ የተኩስ ልውውጥ ተካሂዶባታል። ነዋሪዎች በዚሁ ድንገተኛ ተኩስ ተደናግጠው ግራ ተጋብተው የነበረ መሆኑም ታውቋል። ተኩሱ ምሽቱን በተወሰነ አካባቢ ጀምሮ በከተማ ዙሪያ ባሉ ተራሮችና በከተማ ውስጥ ሳይቀር የተካሄደ መሆኑን የታወቀው ዘግየት ብሎ የወጡ መረጃዎች ያመለከቱት የተኩስ ልውውጥ ወደ አካባቢው በዘለቀው የመከላከያ ሰራዊትና በወልዲያ ከተማና ዙሪያ በነበሩ የፋኖ አባላት መካከል የተካሄደ ነው። ውጊያው ከቀላል የነፍስ ወከፍ የጦር መሳሪያን በተጨማሪ ዲሽቃና ሌሎች ከበድ ያሉ መሳሪያዎች ሳይቀር ሲተኮስ የሰሙ መሆኑን ነዋሪዎች እየተናገሩ ነው። በዚህም ከየትኛው አካል ምን አይነት ጉዳት እንደደረሰ በግልጽ የወጣ መረጃ ባይኖርም የቆሰሉ ሰዎች ግን ሆስፒታል ሲወሰዱ ታይተዋል። በዚሁ የወልዲያ ሰዓታትን የፈጀ ተኩስ ልውውጥ ሰላማዊ ሰዎችም የተባራሪ ጥይት ሰለባ የሆኑ መሆኑን ከስፍራው እየወጡ ያሉ መረጃዎች አመልክተዋል። እስካሁን ባለው ሁኔታ በመከላከያ፣ በፋኖ፣ በአማራ ክልላዊ መንግስትም ሆነ በፌዴራሉ መንግስት በዚሁ በወልዲያው ተኩስ ዙሪያ የተባለ ነገር የለም። ከዚህ ቀደምም ሰሞኑን በተመሳሳይ መልኩ በጎንደር ዙሪያ ማክሰኝት አካባቢ በፋኖ አባላት እና በመከላከያ መካከል የተኩስ ልውውጥ ተካሂዶ ጉዳቶች መድረሳቸው የሚታወስ ነው። በቆቦ ዙሪያ በመከላከያና በምስራቅ አማራ ፋኖ መካከል ካለፈው ሐምሌ 6 ቀን 2015 ጀምሮ ለተከታታይ ቀናት የቆየ ውጊያም ተካሂዶ ነበር። ከተወሰኑ ጊዜያት ወዲህ በአማራ ክልል አንዳንድ ከተሞች የሰዓት እላፊ ገደቦች ሳይቀር እየተጣሉ ነው። በክልሉ የትራንስፖርት እንቅስቃሴም በየጊዜው ችግር እየገጠመው በመቆራረጥ ላይ ነው። በቀጣይ መረጃችን ስለ አዳማው አነጋጋሪ የህዝብ ቆጠራ ከንቲባው ምላሽ ሰጡ። በቅርቡ አነጋጋሪ ከሆኑት ጉዳዮች መካከል በኦሮሚያ አዳማ ከተማ ወጣቶች ቤት ለቤት እየዞሩ የህዝብ ቆጠራ አድርገዋል። በዚህም የዜጎች የብሔር ማንነትና ሃይማኖት ሳይቀር መረጃ እንዲሰበሰብ ተደርጓል የሚል ነው። አሁን በስራ ላይ ባለው የኢትዮጵያ ህገ መንግስት መሰረት በየአስር ዓመቱ የህዝብና ቤት ቆጠራን እንዲያከናውን ስልጣን የተሰጠው የማዕከላዊ ስታቲስቲክስ ኤጀንሲ ነው።
ሆኖም ከዚህ ውጪ በአዳማ እንዴት በከተማ ደረጃ ቆጠራ ሊካሄድ ቻለ? መረጃውስ ለምን ተፈልጎ ነው? ፖለቲካዊ አንድምታ እንዳለውና እንደሌለው እንዴት ማረጋገጥ ይቻላል? በድንገት ወደ ቆጠራና ምዝገባ እስከመገባቱ በፊት ለምን ህዝቡ እንዲያውቅና መረጃውስ እንዲኖረው አልተደረገም የሚለው ጉዳይ በስፋት ሲያነጋግር ቆይቷል። ነገሩ እንዲህ ሲያነጋግር ከቆየ በኋላ ሰሞኑን ከሪፖርተር ጋር አጠር ያለ ቆይታ ያደረጉት የአዳማ ከንቲባ ኃይሉ ጀልዴ እኛ የህዝብና ቤት ቆጠራን የማካሄድ ህጋዊ ስልጣን የለንም፣ እሱንም አላደረግንም ብለዋል። ከንቲባው በዚሁ ቃለ ምልልሳቸው የቤትና የህዝብ ቆጠራ ሳይሆን ለልማት እቅዶቻችን ግብዓት እንዲሆነን መረጃ የማሰባሰብ ስራን የሰራ ነው ሲሉ ተናግረዋል። መረጃው መሰብሰቡን የተናገሩት ከንቲባው በአሁኑ ሰዓትም የተሰበሰበው መረጃ እየተተነተነ መሆኑን አመልክተው የመረጃ ትንተናው አልተጠናቀቀም ብለዋል። ከንቲባው አክለውም መረጃ ስብሰባው አዳማ ብቻ ሳይሆን ብዙ ከተሞችም ተመሳሳይ ስራዎች ተሰርተዋል ብለዋል። ይሄ ጉዳይ በከተማ ደረጃ ብቻ ሳይሆን እንደ ግብርናና ጤና ተቋማት ሳይቀሩ መረጃዎችን እየሰበሰቡ የሚያገኟቸውን መረጃዎች ተጠቅመው ስራቸውን ይሰራሉ ያሉት ከንቲባው እኛም ያሉትን ወጣቶች ተጠቅመን የሰራነው ስራ ተመሳሳይ ነው ሲሉ በዚሁ ቃለ ምልልሳቸው ላይ ማብራሪያ ሰጥተዋል። በቀጣይ መረጃ፣ በጋምቤላ የተገደሉት ቁጥር በእጥፍ ጨመረ። ሰሞኑን በጋምቤላ ክልል ተቀስቅሶ በነበረው ግጭት ቀደም ሲል የሟቾች ቁጥር 30 መሆኑ የተገለጸ ሲሆን በአሁኑ ሰዓት ግን ይህ ቁጥር በእጥፍ ጨምሮ ወደ 60 ከፍ ማለቱ ታውቋል። ከዚህም በተጨማሪ ከደቡብ ሱዳን ተነስተው በተደጋጋሚ ጋምቤላ ላይ ጥቃት የሚሰነዝሩት የሙርሌ ጎሳ አባላትም በዚሁ የጋምቤላው ብሔርን መሰረት ባደረገ ግጭት ውስጥ የተሳተፉ መሆኑ ታውቋል። እንደ ሪፖርተር ዘገባ ከሆነ በዚሁ የጋምቤላው ግጭት 8 የፖሊስ አባላት ሳይቀሩ ተገድለዋል። ግጭቱ የተቀሰቀሰው በክልሉ ዩኒቨርሲቲ ተማሪዎች ከመገደላቸው ጋር በተያያዘ ነው። ግድያውንም ተከትሎ በኢታንግ ልዩ ወረዳ ውስጥ በአኛዋና በኑዌር ብሔረሰቦች መካከል ግጭት ሲቀሰቀስ ግጭቱም ተተኳሽ የጦር መሳሪያን ጨምሮ ሌሎች የአካባቢ መሳሪያዎች ጭምር ጥቅም ላይ ውለው በርካታ ጉዳቶች ያደረሰ መሆኑ ታውቋል። በዚሁ ግጭትም ከሰዎች ሕይወት መጥፋት በተጨማሪ ተቋማት ላይ ጉዳቶች ደርሰዋል። የነዋሪዎችም ቤቶች ተቃጥለዋል። በአሁኑ ሰዓት በአካባቢው የፌዴራል ፖሊስና መከላከያ የገቡ ሲሆን የክልሉ መንግስት ከሐምሌ 13 ቀን 2015 ዓ.ም ጀምሮ ከምሽቱ 1 ሰዓት እስከ ንጋቱ 12 ሰዓት ድረስ ከክልሉ የጸጥታ ኃይሎች ውጪ የነዋሪዎችና ተሽከርካሪዎች እንቅስቃሴ እንዳይኖር፣ ግለሰቦች የጦር መሳሪያ ይዘው እንዳይንቀሳቀሱ ጭምር የሰዓት እላፊ ገደብ መጣሉን የክልሉ ካቢኔ ማስታወቁ የሚታወስ ነው። በአሁኑ ሰዓት በጋምቤላ ነገሮች እያወሳሰቡ ካሉት ችግሮች መካከልም ከደቡብ ሱዳን ተሰደው ጋምቤላ በመጠለያ ካምፕ ውስጥ ያሉ የደቡብ ሱዳን ስደተኞች መሆናቸውንም መረጃው አመልክቷል። እነዚሁ ስደተኞችም ከካምፖች እየወጡ ከታጣቂዎች ጋር በመተባበር በጥቃቱ ሲሳተፉ እንደነበር የተነገረ መሆኑም ታውቋል። በአሁኑ ሰዓትም በክልሉ ከደቡብ ሱዳን የመጡ ከ480,000 በላይ ስደተኞች በክልሉ እንደሚገኙ የተባበሩት መንግስታት የስደተኞች ድርጅት መረጃ ያስረዳል። ከዚህም በተጨማሪ የኢትዮጵያን ድንበር በየጊዜው እያቋረጡ በክልሉ ተደጋጋሚ ጥቃቶችን የሚሰነዝሩ የደቡብ ሱዳን የሙርሌ ጎሳዎችም እንዲሁ በጋምቤላ ላለው ችግር ተጨማሪ ፈተና መሆናቸውን የሚነገረው። አሁን ባለው ሁኔታ ጋምቤላ በአንጻራዊ መረጋጋት ውስጥ መሆኗ ታውቋል። ወደ ቀጣይ መረጃችን ስንወስዳችሁ ሕገ ወጥ የተባለው የጳጳሳት ሹመት በአክሱም ተከናወነ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕገ ወጥ ነው የተባለው የትግራይ ኤጲስቆጶሳት ሹመት ተከናወነ። በዚህም በትላንትናው ዕለት በአክሱም በተካሄደው ሹመትም በትግራይ ክልል የሚገኙ አባቶች ለስድስት የኤጲስቆጶሳት ሹመት የተሰጣቸው መሆኑን የትግራይ ቴሌቪዥን ባሰራጨው ዘገባ አስታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የትግራይ አባቶች የኤጲስቆጶሳትን የመሾም እንቅስቃሴ እንዲያቆሙ አሳስባ ነበር። በዚህም መሰረት አንደኛ ብፁዕ አቡነ ሊባኖስ የደቡብ ትግራይ ማይጨው ሀገረ ስብከት ሊቀ ጳጳስ፣ ሁለተኛ ብፁዕ አቡነ ናትናኤል የምዕራብ ትግራይ ሁመራ ሀገረ ስብከት ሊቀ ጳጳስ፣ ሶስተኛ ብፁዕ አቡነ አረጋዊ የትግራይ መንበረ ሰላማ ቤተ ክህነት ዋና ጸሐፊ፣ አራተኛ ብፁዕ አቡነ ዮሐንስ በደብረ ሰላም ቅዱስ ሚካኤል ካቴድራል ቅዱስ ፍሬምናጦስ አቡነ ሰላማ መንፈሳዊ ኮሌጅ ኃላፊ፣ አምስተኛ ብፁዕ አቡነ እምባቆም የደቡብ ምስራቅ ትግራይ ሀገረ ስብከት ሊቀ ጳጳስ፣ ስድስተኛ ብፁዕ አቡነ አትናቴዎስ በአሜሪካ ቨርጂኒያ ደብረገነት ቅዱስ ጊዮርጊስ ሀገረ ስብከት ሊቀ ጳጳስ ተደርጎ የተሾሙ መሆኑ ታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በትግራይ አባቶች ከጦርነቱ ጋር በተያያዘ ተፈጠረ የተባለውን ቅሬታ በሲኖዶስ ደረጃ የትግራይን ሕዝብ ይቅርታ በመጠየቅና አቡነ ማትያስ የሚመሩትን ልዑካን ቡድን መቀሌ ድረስ በመላክ ተፈጠሩ የተባሉ ችግሮች ለመፍታት ጥረት ብታደርግም በትግራይ አባቶች በኩል በእንቢታ የመጽናትና ይቅርታን ያለመቀበል ሁኔታ ተፈጥሮ ነው የትላንቱ ሹመት የተከናወነው። ቅሬታ ያነሱት አባቶችም የትግራይ መንበረ ሰላማ ቤተ ክህነትን ማቋቋማቸውንና ከቤተ ክርስቲያኑ አደረጃጀት መውጣታቸውን ማስታወቃቸው ይታወሳል።
ወደ ቀጣይ መረጃችን ስንሻገር ኮሎኔል ደመቀ ዘውዱ ለወልቃይት መፍትሄ የሚሰጠው ከፌዴሬሽን ምክር ቤት ነው አሉ። መከላከያ እየጠበቀን ነው። የአማራና የትግራይ ክልሎች የሚዋሰኑባቸውን የወልቃይት የጠለምትና የራያ አካባቢዎች ይገባኛል ለፌዴሬሽን ምክር ቤት ላቀረቡት ጥያቄ የሚሰጠውን ውሳኔ እየጠበቁ መሆናቸውን የወልቃይት ጠገዴ ሰቲት ሁመራ ዞን ምክትል አስተዳዳሪና የሰላምና የጸጥታ መምሪያ ኃላፊ ኮሎኔል ደመቀ ዘውዱ አስታወቁ። ጠቅላይ ሚኒስትር አብይ አህመድ በቅርቡ የመንግስታቸውን የ2015 በጀት ዓመት አፈጻጸም ለፓርላማ ሲያቀርቡ ሁለቱ ክልሎች የሚዋሰኑባቸውን አካባቢዎች በህዝብ ውሳኔና በህጋዊ መንገድ መፍታት አለባቸው ያሉትን እንዴት ተቀበላችሁ በማለት ለምክትል አስተዳዳሪው ሪፖርተር ጥያቄ አቅርቦላቸዋል። በወልቃይት ጉዳይ ጠቅላይ ሚኒስትሩ ውሳኔ እናደርጋለን ሲሉ በግልጽ አልሰማንም፣ ነገር ግን በህጋዊ መንገድ ቢፈታ ይሻላል የሚለውን ምክር አዘል ነገር ለፓርላማው ሲናገሩ ሰምተናል። ግን በዚህኛው ቀጠና በዚህኛው ዞን ብለው ሲያነሱ እኔም በግል አልሰማውም፣ እኛም የምናውቀው ነገር የለም ብለዋል። ነገር ግን የወልቃይት ጉዳይ በየትኛው መንገድ ነው ሊፈታ የሚገባው የሚለውን ቀደም ሲል በተደጋጋሚ ተናግረናል፣ ሊፈታ በሚገባው መንገድ እንዲፈታ ለመንግስት አመልክተናል ሲሉ አስረድተዋል። ራያም ጠለምትም ወልቃይትም ስላሉ ጠቅላይ ሚኒስትሩ ስለ የትኛው እንደተናገሩ ግልጽ እንዳልሆነላቸው ገልጸው በግምት መልስ ለመስጠት ያስቸግራል ብለዋል። ብዙ ሰው መላምት ሊኖረው ይችላል፣ ነገር ግን የወልቃይት ጉዳይ ሊፈታ የሚገባበትን መንገድ ጠቅሰን ለፌዴሬሽን ምክር ቤት ስላቀረብን ውሳኔውን እየጠበቅን ነው ብለዋል። በሰሜን ኢትዮጵያ ጦርነት ወቅትም ሆነ አሁን ከማህበረሰቡ ጋር እንዳሉ ገልጸው የአገር መከላከያ ሰራዊት የወልቃይት አካባቢን እየተከላከለና እየጠበቀ እንዳለን የምናውቀው ያሉት ኮሎኔል ደመቀ በአካባቢው ከመከላከያ ጋር ምንም አይነት ጦርነት የለም፣ ተባብረን ነው እየሰራን ያለ ነው፣ አካባቢው ሰላማዊ በመሆኑ ፋኖ በሚል ምክንያት ምንም አይነት ግጭትም ሆነ ጦርነት የለም ሲሉ አክለዋል። የትግራይ ክልል ጊዜያዊ አስተዳደር በበኩሉ የክልሉ አስተዳደራዊ ወሰን ከጦርነቱ በፊት ወደ ነበረበት እንዲመለስ፣ በጦርነቱ ምክንያት ከምዕራብ ትግራይና ከሌሎች የአማራ ክልል አዋሳኝ አካባቢዎች የተፈናቀሉ የክልሉ ነዋሪዎች በአፋጣኝ ወደ ቀያቸው እንዲመለሱ በተደጋጋሚ ጥያቄ እያቀረበ ነው። የትግራይ ጊዜያዊ አስተዳደር አመራር አባል ክንዲያ ገብረ ሕይወት ከጥቂት ሳምንት በፊት በጉዳዩ ላይ ሪፖርተር ላቀረበላቸው ጥያቄ በሰጡት ምላሽ የወሰን ጥያቄ ለምን ይነሳል አንልም፣ ነገር ግን ጥያቄው በሕገ መንግስቱ መርህ ይፈታል ብለን የምናምነው የፕሪቶሪያው የሰላም ስምምነትም የሚያስቀምጠውም ይህንኑ ነው ማለታቸው ይታወሳል። ጦርነት አማራጭ ባለመሆኑ ችግሩ በሰላማዊ መንገድ እንዲፈታ ክልላቸው እንደሚፈልግ፣ የጊዜያዊ አስተዳደሩ አመራሮች በቅርቡ በባህር ዳር ያደረጉት ጉብኝትም ችግሩን በንግግር ለመፍታት በር የከፈተ እንደሆነ ተናግረው ነበር። በኤርትራ ጦር የተያዙ የትግራይ አካባቢዎችን በተመለከተ ለቀረበላቸው ጥያቄ ደግሞ የኢትዮጵያን ግዛት የሚመለከት ጉዳይ በመሆኑ ይህንን የማስፈጸም ኃላፊነት ያለበት የፌዴራል መንግስት ስለሆነ ከመንግስት ጋር እየተነጋገርን ነው፣ ስለዚህ ወደ ግጭት ሳይገባ በውይይት ይፈታል ብለን እናስባለን ማለታቸው አይዘነጋም። በተከታይ መረጃ ባህር ዳር ከተማ በአንዲት ታዋቂ ግለሰብ ላይ ግድያ የፈጸሙ ተያዙ። በባህር ዳር ከተማ ወይዘሮ ቲያንች መንክርን በአሰቃቂ ሁኔታ የገደሉ ሁለት ሰዎች ተያዙ። በትላንትናው ዕለት በባህር ዳር ከተማ እጅግ አሳዛኝ በሆነ መንገድ ወይዘሮ ቲያንች መንክር ግድያ ተፈጽሞባቸዋል። ወይዘሮ ቲያንች መንክር በከተማው ህዝብ ዘንድ ተወዳጅ የሁሉ እናትና በስራቸውም አርአያ የነበሩ ጠንካራ እናት ነበሩ። ነገር ግን ቤታቸውን ሰብረው በመግባት ወይዘሮ ቲያንችን በቢላዋ በአሰቃቂ ሁኔታ ከገደሉ በኋላ በቤት ውስጥ ያሉ ንብረቶችን በተለይም ወርቅን ጨምሮ የተለያዩ ጌጣጌጦችን፣ ገንዘብና ሞባይል በመዝረፍ ይሰወራሉ። ዛሬ ጠዋት ከ12 ሰዓት ጀምሮ የባህር ዳር ከተማ ህዝብ ወይዘሮ ቲያንችን በደማቅ የቀብር ስነ ስርዓት የሸኛቸው ሲሆን ፖሊስ ወንጀል ፈጻሚዎችን በአንድ ቀን ውስጥ በቁጥጥር ስር አውሏል። በወንጀሉ በቀጥታ ተሳታፊ ናቸው በማለት ፖሊስ በአጭር ጊዜ ክትትል በቁጥጥር ስር ያዋላቸው ሁለት ሰዎች ሲሆኑ አንደኛው ሀብታሙ አድጎ፣ ሁለተኛው ብስራት ገበየው የተባሉ ናቸው። የባህር ዳር ከተማ ፖሊስ በጉዳዩ ላይ ያሳየው ትጋትና ወንጀለኞችን በአጭር ጊዜ በቁጥጥር ስር ማዋሉ የሚያስመሰግነው ሲሆን ተገቢው ቅጣት በፍርድ ሂደት እንዲቀበሉ ማድረግ ቀጣይ ተግባር ሊሆን ይገባል ተብሏል። ወደ ቀጣይ መረጃችን አለፍን። ለፕሪቶሪያው ስምምነት መሳካት አስተዋጽኦ ላደረጉ እውቅና ተሰጠ። የፕሪቶሪያው የሰላም ስምምነት እንዲሳካ አስተዋጽኦ ላደረጉ የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ደህንነት ኮሚሽን እውቅና ተሰጠ። የፌዴሬ የውጭ ጉዳይ ሚኒስቴር የፕሪቶሪያው ሰላም ስምምነት እንዲሳካ አስተዋጽኦ ላደረጉ የአፍሪካ ህብረት የፖለቲካ ጉዳዮች የሰላምና ደህንነት ኮሚሽን እንዲሁም ቡድን የእውቅና መርሃ ግብር አካሄደ። የፌዴሪ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን በቅርቡ አፍሪካ ህብረት ላደረገው አስተዋጽኦ በአጠቃላይ ኢትዮጵያ የሰጠችውን እውቅና አስታውሰዋል።
በዛሬው ዕለትም በአፍሪካ ህብረት ለሚመራው የሰላም ሂደትና የፕሪቶሪያ የሰላም ስምምነት ስኬት ለፖለቲካ ጉዳዮች ሰላምና ደህንነት አመራርና ቡድኑ ላበረከቱት አስተዋጽኦ የእውቅና ሰርተፍኬት ተሰጥቷል። በቀጣይ መረጃችን ድንበር የለሽ የሐኪሞች ቡድን ሰራተኞች በሱዳን ጥቃት ደረሰባቸው። ድንበር የለሽ የሐኪሞች ቡድን የእርዳታ ሰራተኞቹ በሱዳን ዋና ከተማ ለሆስፒታል የህክምና ቁሳቁሶችን ሲያደርሱ በታጠቁ ኃይሎች ጥቃት እንደተሰነዘረባቸው አስታውቋል። ሐሙስ ዕለት በዓለም አቀፍ የረድኤት ድርጅቱ የሚሰሩ 18 ሰዎች በደቡባዊ ካርቱም ከሚገኝ ሆስፒታል ቁሳቁሶችን ለማምጣት ሲሞክሩ ጥቃት እንደደረሰባቸው የእርዳታ ቡድኑ በመግለጫው ገልጿል። ከተጠረጠረው ጥቃት ጀርባ የትኛው ተፋላሚ የሱዳን ኃይል እንደሆነ ግልጽ አይደለም። ቡድኑ በስፍራ የተገኘበትን ምክንያት ከጠየቁ በኋላ የታጠቁ ሰዎች በኃይል ደበደቧቸው፣ አካላዊ ድብደባና ግርፊያ ፈጽመውባቸዋል ሲል ስለ ድርጊቱ ገልጿል። ሹፌሩን አስረው ከመልቀቃቸው በፊት ሕይወቱን አስፈራርተው ተሽከርካሪውን ሰርቀዋል ብለዋል። ቡድኑ ክስተቱ በደቡባዊ ካርቱም ክፍት ከሆኑት ከሁለቱ አንዱ በሆነ ሆስፒታል ያለውን እንቅስቃሴ አደጋ ላይ ጥሎታል ብለዋል። የሱዳን ድንበር የለሽ ሐኪሞች ቡድን የድንገተኛ አደጋ ሥራ አስኪያጅ ክሪስቶፍ ጋርኒየር እንዲህ አይነት ክስተት በድጋሚ ቢከሰትና እቃዎችን የማንቀሳቀስ አቅማችን እየተስተጓጎለ ከቀጠለ በሚያሳዝን ሁኔታ በሆስፒታሉ መገኘታችን ሊጸና የማይችል ይሆናል ብለዋል። ከሚያዝያ ጀምሮ በሱዳን ጦርና በፈጥኖ ደራሽ ኃይሎች መካከል እየተካሄደ ያለው ጦርነት ሰላማዊ ዜጎችን ከዋና ከተማው ማፈናቀልና በምዕራብ ዳርፉር ዘርን መሠረት ያደረጉ ጥቃቶችን አስከትሏል። ወደ ጎረቤት የአፍሪካ ሀገራት ያልተሰደዱ ሰዎች ለከባድ ሰብአዊ ቀውስ ተዳርገዋል። በመጨረሻው መረጃችን መንግስትና ህወሓትን ያደራደሩት ኡሁሩ ኬንያታ በፕሬዝዳንት ሩቶ መንግስት ላይ ክስ አሰሙ። የኬንያ ቀድሞ ፕሬዝዳንት ኡሁሩ ኬንያታ መንግስት ቤተሰባቸውን ማስፈራራት እያደረሰባቸው መሆኑን ተናገሩ። ኡሁሩ ኬንያታ መንግስት በዕድሜ የገፉ እናታቸውንና ልጆቻቸውን እያስፈራራ መሆኑን ለጋዜጠኞች ተናግረዋል። በትላንትናው ዕለት ከወንድ ልጃቸው ቤት ሆነው ለአገር ውስጥ መገናኛ ብዙሃን ቃለ ምልልስ የሰጡት ኡሁሩ ኬንያታ በመንግስት ድርጊት መቆጣታቸው በግልጽ ይታይ ነበር። ከጋዜጠኞች ጋር በነበራቸው ቆይታም መንግስት በልጃቸው ቤት ዙሪያ ፖሊስ ማሰማራቱ እንዳስቆጣቸው ተናግረዋል። ይህ የፖሊስ ምሪት የተፈጸመው የዘጠና ዓመት እናታቸውን ይጠብቁ የነበሩ የጸጥታ ሰዎች ከተነሱ ከቀናት በኋላ መሆኑንም አክለው ተናግረዋል። ኬንያታ እንደሚሉት ሁለቱም እርምጃዎች በዚህ ሳምንት ከተደረገው ጸረ መንግስት ተቃውሞ ጋር በቀጥታ የሚያያዝ ነው። ይህ መንግስት የሚፈልገው ምንድን ነው ብዬ ራሴን ጠይቃለሁ። ምክንያቱም እኔን የሚፈልጉኝ ከሆነ ዝም ስላልኩ ፈርቻለሁ ማለት አይደለም። እኔ ጋር ይምጡ። እናቴ ከምን ጋር ትገናኛለች? ልጆቼስ ምን የሚያገናኛቸው ጉዳይ አለ? ብለዋል። በዚህ ሳምንት በተቃዋሚ ፓርቲው መሪ ራይላ ኦዲንጋ የተጠራውና ለሶስት ቀናት የተካሄደው የተቃውሞ ሰልፍ በሀገሪቱ የተለያዩ ከተሞች የተካሄደ ሲሆን በሀገሪቱ የተከሰተው የኑሮ ውድነት መናርን በመቃወም የተካሄደ ነበር። ከዚህ በፊት የሚካሄዱ ጸረ መንግስት ሰልፎችን መንግስት ለማስፈራራት በማሰብ የቀድሞ ፕሬዝዳንት ኡሁሩ ኬንያታ በገንዘብ ይደግፋሉ ሲል ይከሳቸው ነበር። በጉዳዩ ላይ አስተያየት እንዲሰጡ የተጠየቁት ኡሁሩ ኬንያታ ምን እንዳያደርጉ ነው የማስፈራራቸው? እኔ የሥራ ዘመኔን የጨረስኩ ሰው ነኝ። ለምን አሳሳቢ ከሆኑትና ኬንያውያን ከሚያነሷቸው ጉዳዮች ጋር አይጋፈጡም? ሊጋፈጡ የሚገባቸው ይህንን ጉዳይ ነው። ሌላ ማምለጫ መፈለግ አያዋጣም ብለዋል። ባለፈው ዓመት ነሐሴ ወር ላይ ስልጣናቸውን ያስረከቡት ኡሁሩ ኬንያታ ለአንድ ዓመት ያክል ምንም አስተያየት አልሰጡም ነበር። አሁን በቤተሰቦቼ ላይ ተደረገ ያሉትን ማስፈራራት ተከትሎ መንግስት እኔ ጋር ጉዳይ ካለው ወደ ቤተሰቦቼ ሳይሆን መምጣት ያለበት ወደ እኔ ነው ብለዋል። ዝም ብዬ ቆይቻለሁ። ዝም አልኩ ማለት ግን ቤተሰቦቼን አልከላከልም ማለት አይደለም። ቤተሰቦቼን እጠብቃለሁ፣ እስከ መጨረሻውም እከላከላቸዋለሁ ብለዋል። በዚህ ሳምንት በተደረገው የተቃውሞ ሰልፍ ፖሊስ ከተለያዩ ሰልፈኞች ጋር ግጭት ውስጥ ገብቷል። በተቃውሞ ሰልፉ በዚህ ሳምንት ብቻ ቢያንስ 10 ሰዎች እንደተገደሉ ተዘግቧል። ኡሁሩ ኬንያታ የኬንያ አራተኛው ፕሬዝዳንት ሲሆኑ ኬንያን ለ10 ዓመት ወይም ለሁለት የምርጫ ዘመን መርተዋል። የነጻነት ታጋይ የነበሩት አባታቸው ጆሞ ኬንያታ ኬንያ ከቅኝ ግዛት ነጻ ሆና በራሷ መሪ መተዳደር ስትጀምር ኬንያታ እስከ ህልፈተ ሕይወታቸው ድረስ የመጀመሪያው ፕሬዝዳንት ሆነው አገልግለዋል። ውድ ቤተሰቦቻችን ለዛሬ ያዝንላችሁን ርዕሰ ጉዳዮች እዚህ ላይ ቋጭን። ላይክ፣ ሼር እና ኮሜንት በማድረግ ለቻናላችን ድጋፋችሁን መግለጽ እንዳትዘነጉ እያልን ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ያሰማን ስንል ተሰናበትን።